ሰላም ጤና ይስጥልን የኢትዮኢንፎ ሚዲያ ተከታታዮች እንዴት አላችሁ? ያፈተለከ ሚስጥራዊ ዜና ዋዜማ ሬዲዮ ይዞ ወጥቷል። ይህ ዜና በብዙ ሰዎች ዘንድ ሊሰማ የሚገባው ዜና ነው። ውዝግብ የተነሳባቸው 23000 የጋራ መኖሪያ ቤቶች ለልማት ተነሽ አርሶ አደሮችና ለቤተሰቦቻቸው ነገ እንደሚሰጥ ዋዜማ ሬዲዮ ዛሬ ዘግቦታል። ዋዜማ ሬዲዮ እንግዲህ ምንጮቹን ጠቅሶ ያወጣውን ጽሑፍ እንደሚከተለው እናቀርብላችኋለን። ይህ ዜና እንግዲህ አንገብጋቢነቱ ከምን አንጻር ነው? በቅርቡ በተለይ ሳምንት ላይ በዚህ በኤሬቻ ሳምንት ላይ ያየነው የማናለብኝነት የኔ ነው ይገባኛል የተረኝነት ስሜቶችን ይባስ የሚያጠናክር መረጃ ስለሆነ ይህ መረጃ በአዲስ አበባ ከተማ አስተዳደር ቤቶች ለማት መርሃ ግብር ነዋሪዎች ተጠቃሚ እንዲሆኑ ከተገነቡት 28 የጋራ መኖሪያ ቤቶች ኮንዶሚኒየሞች ውስጥ 22915 ቤቶች ነገ በአዲስ አበባ ዳርቻ ለልማት በሚል ተነስተዋል ለተባሉ አርሶ አደር አባወራዎችና 18 ዓመት ለሞላቸው ልጆቻቸው ለመስጠት ዝግጅት መጠናቀቁን ነው እንግዲህ ዋዜማ ሬዲዮ ምንጮቹን ጠቅሶ ያወጣው ሪፖርት። ዋዜማ ሬዲዮ ቤቶቹን ለመረከብ ከጫፍ ደርሰዋል ከተባሉ ግለሰቦች ነው ይህንን መረጃ ያገኘው። መረጃውም እንደሚያሳየው ተነሽ አርሶ አደሮችና ልጆቻቸው ነገ ማክሰኞ ማለትም መስከረም 27 ቀን 2012 ዓመተ ምህረት በሚሊኒየም አዳራሽ የትኛው ሳይት ምን አይነት ቤት እንደደረሳቸው ይገለጽላቸዋል ተብሏል። ቀደም ብሎም የእጣ ቁጥር እንደተሰጣቸውም ከምንጩ ለማወቅ ችሏል ዋዜማ ሬዲዮ። ነገ ለሚከናወነው ስነ ስርዓትም ሲባል ከተለያዩ ክፍለ ከተሞች የተመረጡ የጋራ መኖሪያ ቤት ተጠቃሚዎች ወደ ሚሊኒየም አዳራሽ የሚወስዳቸው ትራንስፖርትም ተዘጋጅቶላቸዋል። ጉዳዩንም የቤት ተጠቃሚዎች በከፍተኛ ሚስጥር እንዲይዙት የተነገራቸው መሆኑንና መረጃው ከወጣ ለሂደቱ እንቅፋት ይሆናል በሚል ተነግሯቸው እንደነበረም ገልጸዋል ለዋዜማ ሬዲዮ። ስለዚህ ይህን በሚስጥር ያዙትን ሁኔታ እንግዲህ ኢትዮጵያዊ ነን አድሎኦ ባድሎ ቤቱ ቢሰጠንም ትክክለኛ አይደለም ብለው ሚስጥሩን ያወጡት ሰዎች ድምጻቸው እንዲሰማ ስለሚፈልጉ በዋዜማ ሬዲዮ በኩል ይህንን መልእክት አስተላልፈዋል። ይህንን መልእክት እኛም ይዘን ለእናንተ ስንቀርብ ደግሞ እናንተም እንድታስተጋቡን ጠይቃችኋለን። ዘገባው ሲቀጥልም ለአባወራ አርሶ አደር ባለ 3 መኝታ ቤት ኮንዶሚኒየም የሚሰጥ ሲሆን 18 ዓመት ለሞላቸው ለእያንዳንዱ ልጆቻቸው ደግሞ በእጣ ባለ 1ም ባለ 2ም ክፍል ኮንዶሚኒየም ይሰጣቸዋል ተብሏል። ቀሪ ወደ 106 ቤቶችም ለተጠባባቂ ሰዎች መያዙንም ሰምተናል ይላል ዋዜማ ሬዲዮ። ለአርሶ አደር የልማት ተነሺዎች ከሚተላለፉት የጋራ መኖሪያ ቤቶች ውስጥም በካራ ቆሬ በረከት ሳይት ከተገነቡት ውስጥ 3500 ቤቶች እንዲሁም ሆዬ ፈጬ የተገነቡት ይገኙበታል። በዚህ ጉዳይ ላይ ለናናግራቸው የሞከርነው ሐላፊዎች ምላሽ ከመስጠት ተቆጥበዋል ብሏል ዋዜማ ሬዲዮ። የተወሰኑት ደግሞ ጉዳዩን እንደማያውቁትም ገልጸውልናል ብሏል። በሚስጥር መያዙንም በዚህ ለማወቅ ይቻላል። የአዲስ አበባ ከተማ ምክትል ከንቲባ ታከለ ኡማ ባለፈው አመት የካቲት ወር መጨረሻ የ40/60ና የ20/80 የጋራ መኖሪያ ቤት እጣ ማውጣት ስነ ስርዓት ላይ ባደረጉት ንግግር መንግስት በአዲስ አበባ በልማት ምክንያት ለተነሱ አርሶ አደሮችና ልጆቻቸው የጋራ መኖሪያ ቤት እንዲሰጣቸው መግለጻቸው ይታወሳል። የእጣ አድለኞች የሆኑ ቆጣቢዎች በኦሮሞ መብት ተከራካሪ ግለሰቦች አስተባባሪነት በተነሳ የወሰንና የአርሶ አደሮች የካሳ ያንሳቸዋል አመጽ የቆጠቡበትና እድለኛ የሆኑበት ቤት የወሰን ጥያቄ ኮሚቴ ተቋቁሞ ይታያል በመባሉ እስካሁን አልተላለፈላቸውም። ነገር ግን የልማት ተነሽ የተባሉ አርሶ አደሮችና ልጆቻቸውን የመመዝገብ ሥራ በሰፊው ሲሰራ መቆየቱንና ከዚህ ቀደም ዋዜማ ሬዲዮ መዘገቡም ይታወሳል። በዚህ መሰረት የቤት ተጠቃሚ የሚሆኑት ሰዎች ቁጥር 22915 መሆኑንም ለማወቅ ተችሏል። እነዚህ የልማት ተነሽ እንደሆኑ የተነገረላቸው የቤት ተረካቢዎች ለሚሰጣቸው የጋራ መኖሪያ ቤትም ምንም አይነት ክፍያ አይከፍሉ። ሂደቱም ከፍተኛ ህጋዊና የፍትሃዊነት ጥያቄ አስነስቷል። በመጀመሪያ
አሁን የጋራ መኖሪያ ቤት እንዲያገኙ የሚደረጉት የልማት ተነሽ የተባሉት አርሶ አደሮችና ልጆቻቸው ቁጥራቸው ተጋኗል የሚል ነው። የልማት ተነሽ ያልነበሩ ግለሰቦችም በሰፊው ገብተውበታል። ማንነት ላይ የተመሰረተ መልመላም ተደርጎበታል የሚል ስሞታ በሰፊው እየቀረበ ነው። አሁን የጋራ መኖሪያ ባለቤት ይሆናሉ ከተባሉት ውስጥ የዛሬ 5 ዓመት አካባቢ ከካራ ቆሬ ለልማት ተብሎ የተነሱት አርሶ አደሮችም ይገኙበታል። በወቅቱ ከዚህ ስፍራ የተነሱ አርሶ አደር ያልሆኑ ቤተሰቦችም ነበሩ። ይሁን እንጂ የቱንም ያክል ይዞታ የነበራቸው ቢሆንም የተሰጣቸው ግን 75 ካሬ ሜትር ልዋጭ መሬት ብቻ ነበር። ልዋጭ መሬቱም ለአባወራዎች ብቻ እንጂ ልጆቻቸውን አላካተተም ነበር። ቤት መስሪያ ተብሎ የተሰጣቸው ብርም በዛ ቢባል 8000 ብር ነበር። አርሶ አደር ለነበሩ ተነሺዎች ግን እስከ 500000 ብር በጥሬ ተሰጥቷቸዋል። ምትክ ቦታም ለአባወራ 500 ካሬ ሜትር፣ ለልጆቻቸው ደግሞ ለእያንዳንዳቸው 250 ካሬ ሜትር ተሰጥቷቸዋል። ከነዚህ ተነሽ አርሶ አደሮች ውስጥ አሁን ላይ በጥሩ ኑሮ ደረጃ ላይ ያሉት አሁንም ያለምንም ክፍያ የጋራ መኖሪያ ተጠቃሚ ይሆናሉ። በተመሳሳይ ጊዜ በዚሁ ካራ ቆሬ 73 አርሶ አደር ያልሆኑ አባወራዎች ያለምንም ካሳ ቤታቸው ፈርሶ እስካሁን ችግር ውስጥ ያሉ አሉ። ከዚህ ቀደም ከመሃል አዲስ አበባ ለልማት ተብለው የተነሱ ነዋሪዎች ኮንዶሚኒየም ሲሰጣቸው ክፍያ ይጠየቁ እንደነበር ይታወሳል። እንዲሁም መንግስት ከቆጣቢ ዜጎች የሰበሰበውን ገንዘብ ጨምሮ የሰራውን የጋራ መኖሪያ ቤት የ20-80 ባለ እድለኛ ለሆኑ የአዲስ አበባ ነዋሪዎች እንዳይተላለፍ የተደረገውን እገዳ ለማንሳት ጥረት ባልተደረገበት ሁኔታ 23000 የሚደርሱ የጋራ መኖሪያ ቤቶችን ለማስተላለፍ መወሰኑ የፍትሃዊነት ጥያቄን አስነስቷል ይላል የዋዜማ ራዲዮ ሪፖርት። እንግዲህ ይህ ግልጽ ነው። የተደረገ ያለው ነገር ከተማውን ለመንጠቅ እየተንደረደረ ያለ አንድ ትልቅ ኃይል እንዳለ፣ ተረኛ ነኝ ብሎ የሚያስብ ኃይል እንዳለ የሚያሳይ ነው። እንግዲህ በሬቻ ዋዜማና በሬቻ በተከበረባቸው 2 ቀናት ውስጥ የሆነው ነገር የአዲስ አበባ ከተማ ነዋሪዎች ላይ የደረሰው መጎሳቆል፣ ማሸማቀቅ፣ ያልተገባ ፍተሻ፣ ምንም አይነት ስልጣና ያልወሰዱ ሰዎች ሰውን ሲያጉላሉ እንደነበረ በብዙ በኩል ሰምታችኋል። ይህ ነገር ነው እንግዲህ የሆነ ያለው። ይህን ነገር ደግሞ ስናጋልጠው ነው እንግዲህ መፍትሄም ማበጀት መደራጀቱም ሁሉም ነገር ሊቀጥል የሚችለው። ያንን ነው እኛ መስራት ምንፈልገው እና ይህን ነገር ማጋለጡ እንዲሰማ ነገ የታቀደው ፕሮግራምም እንግዲህ ጃዋር ወጥቶ በእጣው በወጣ በ24 ሰዓት ውስጥ ወጥቶ እጣውን ለማሰረዝ አሳግዶታል። ያንን የማድረግ ስልጣን ያገኘው ህዝቡን ከአጠገቡ ስላሰለፈ ነው። ስለዚህ ይህንን ለማድረግ ደግሞ ህዝቡ ይሄንን ነገር ሰምቶ አዲስ አበባ ያገባኛል ብሎ ባደረጀው፣ በተለይ ደግሞ በባልደራው ምክር ቤት በኩል ባሉ ሰዎች ጋር ተደራጅቶ ይህንን ነገር ለማስቆም ህዝቡ መደራጀትና ድምጹን ማሰማት አለበት ብለን እናስባለን። የኛ እንግዲህ ድርጊት ማስተጋባት ነው። ይህንን ሚስጥር ብለው የያዙትን ነገር ሲያወጡ ያንን ማሰማት ነው። ይህንን ሚስጥር ሌሎች ሚዲያዎች እንዲዘግቡትና ሁሉም ሰው እንዲሰማው እንዲደረግ ያስፈልጋል ብለን እናስባለን። ሌሎች መረጃዎችን ይዘን እስከናገኛችሁ ድረስ ሰላም ቆዩ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።